هذا لم الله هو لسان أمريكا تمام أنا لا أعلم تعال من جنة متكلم تنين ما نوصو قوي كان من جنة مفرده اسكي بدا ما استغشي من الوقت من تاجو ساندو ما فلسو في كتلين كانوا نبس فكرة ايشو أهيين يا سيتوش نقر إيه إني من التاوكا يا رصاشي الروف كارشو ماكش هتكلمش أهم بزي قدايي كالنا كمان ما هي سكان لدكور منو ما هي أي من دي أتنا قاعد تشكوي مثل ما بس أنا ركبت شنو تنسى أني هيد كاسي بيتي منو ما هي ماي أي من مالو يهونا نقدر تستر بعد رقوم منو ساري عليه من رفت بطارقي رفت أوناتين نملش بقى عمي تربش نمت مسيو من مالو نكون ما مش حالا لندي سوري سيستر ولش هالمطاشم يا انتي قطرو عدل اللي زين لك انت كمان ولش بس كي شايف صوتي غيرون فستان كن من جنة مفعلك أوكي؟ ما نوس أشو ما ننوي؟ كن لي قلن مفعلك؟ هي أنا عند أصبع بلعب
أحسن أسقي كل تلقاكني لمدنا بميت أستنجا شيء بدل شو كان لنا ليلا بمن مكاني كتبت شيء جمع هني ما كوي أجرها مني ويني بس ما آم بتايمكم ليت من مي أصبر بايليت سمعت جم لولش يعني هل كرتها ساعات لما تيك؟ من أغلب على بزات إنش كنش منو؟ بس كي أهون أني نانش بم بنقانا يلو من جنو نهاية آي على قبل آي يكرتها يعني وردن يمتيو بزاتش آي لا فورماليتو إش ساسد كوي قن يعني ميال ميال تاتر من يوجه
مساكن. من برجاي سب. عندي لمن. يتنش. ما تعرف. أبرن. واو يومي توقع ليش بيتي يدرسوا اجكو يوم يوم وراءو نبري تابوس يا هون ما فيسبوك وراءو كمري كونو انشن تي بلاش سنشينا فيسبوك وراءو ريالش عرات بالبان تين ميمتال او ماي جاد ما Hello, my. Danani. How are you? Awesome. Yaum balu. Okay. Bye. Mata metal. Sister Nach? I got the name. دكتور بطعم متشنك انا بطعم ساديا سواسكنيا غمسان غبز انا وادني هندبك نو كاسافيستا كارواز ما نو فرد بيت ميامروك تنار بوليس
ነፃ ነው በቃ ይሄ ነው ታዲያ አራተኛው ታዲያ እንዴት ማይ ምን እንዴት ይላችሁ ሶስት ሰዎች ከገደለ ያ ሰው በቀል ከሆነ እኔስ ልጅካ ያው የፈራው ታቀረ ነፍስ አገዳይ ይኸውልሽ ማይ የምነግርሽ እኮ ላስፈራራሽ አይደለም የደረሰው ማሂ ማህሌት ፕሊስ ማሂ ነስ ታውቂያለሽ ለሊቱን ነው ያሰብኩት ግን ሊመጣል ይችላል ቤቲ እኔ ይሄንን ስራ የጀመርኩት እናቴ እንደጥቁ ብቻ ነው ያደረገችሽ በአንድ ስራ አጋጣሚ በዶክተሮች መዘናጋት ምክንያት ያዙበት ሀርግት በሰዓቱ ሊረት ግን ያው ኬዙን ያዙ ዶክተሮች ሰዎች በሰራ ነው ስልከት እንዳይሰራ ብዙዎች በዶክተሮች ላይ ያላቸው እምነት እንዳይመለሹ ስለነገር ነው ዶክተርነትና ሚስትር ይቅርታ አስጠብቅሽኝ ቁጭ በል እንዴ ዛሬ ደግሞ አትስሚኝ ቁጭ በል ለምንድነው ጓደኛ ጓደኛዬ ሊገላት ምፈልገው ምንድነው የምትይው ቤቲ የሰማው ነው ስማ ግን እሱ ማን ነው ለምንድነው ጓደኛዬ መግደል ምፈልገው እንዴ እሱ ጓደኛሽ ለምን ይገላታል እኔ ምን አውቃለሁ አንተ ልጠይቅ እንጂ ከአሁን በኋላ እንዲህ አይነት ሙከራ ቢያደርግ እሱ ምን ጨነቀበት መንገድ እንደጋለን ገባ ለማንኛውም ግን አስጠ ቤቲ አንቺ ቤቲ አታናግረኛ ቤቲ ጓደኛዬ እኮ እያኖረች አይደለችም የሱስ ህይወት መች ከመኖር ይቆጠራል ምን አንቺ እኮ ጓደኛሽ ችግሯን ታማክርሻለች የልቧን ታዋይሻለች እሱ ግን እኮ ምንም ማድረግ አይችልም እና ምን ማለት ነው ጓደኛ መናገር አይችልም ማለት ዲዳ ነው
ለምንድን ነው የምትከራከረው? አንተ ማነህ? ቆይ ምንድን ነው የምትፈልገው ከኔ? ህይወቴ ነው? ግደለኝ። እንደውም በመሳቀቅ ከመኖር ብትገለኝ ነው የሚሻለው። አንተን እኮ ነው ግደለኝ። ማና አንተ ለምንድን ነው የምትከተለኝ? ጥፋቴስ ምንድን ነው? ለምንድን ነው የምታስጨንቀኝ? ካፌ የሚወጣው ይገባሃል? ትሰማኛለህ? የማናገርህን ትረዳኛለህ? ወይንስ አትሰማም? ዲዳ ነህ? አትሰማም? ሄሎ አትሰማም? ታስመርምሪኝ ነው እንዴ? አይ ጓደኛዬ ላስተዋውቅ። በዛውም የምርጫ ማረግ። ምርጫ? 5 ዓመት ሞላ። ሃይ ማይ ታውጭ ጓደኛዬ። ምን ሆነ ያሬድ? አንተ ያሬድ? ያሬድ ያሬድ አንተ ያሬድ ምን ሆነሃል? ምንም ምንም ምንም። ያሬድም ተለውጣ የማውቀን ያሬድ አልመሰለኝም። አንቺም በኔ ቦታ ብትሆኚ እንጂ ለምን ዳዳራት በለኝ። በግልጽ ንገረኝ። አንድ ሰው አለ ጓደኛዬን እየተከተለ የሚያስፈራ፣ አንድ ደግሞ አንተ አለ ሰውን አይተ ሽሽ። ምንድነው ጉዳይ? እሺ ወቅት ፈልገሽ ለምን? ይሄ ነው ሚስጥሩ። ልብስና ስጋ እስኪላቀ ያፍቱ ነገር ነው። ሰሞኑን ስላላየኸኝ ተጨነቅክ አይደል? ናሆም እስከ ትላንት አንተ ነበርክ ስትከተለኝ። ለምንድን ነው አንተ አታናግረኝም? ምሰጠኝ ለምን ዝም አልክ? ለምን እንደዚህ ሆንክ? እንደዚህ ነኝ? ወይኔ አምላኬ! ትሰማኛለህ ማለት ነው? ካፌ የሚወጣውን ትረዳለህ? ሃይ ቤትዬ፣ ለምንድን ነው የደበቅሽ?
ምኑ? ያንቺ እና የናሁም ግንኙነት? እኔ እኮ ገና ዛሬ ነው። ዛሬ በጣም አስከፋ። ከምንም በላይ ስለምን እንደምታወሪ? ስለምን እንደምታወሪ ግራ ገብቶኝ ነው። መቼ ማንነትሽ ከጠፋሽ ግን? ቤቲ፣ ይሄ ፎቶ እኮ የኔ ፎቶ አይደለም። አሁን የምትቀጂኝ ነው እንዴ? እውነቷን ነው ማለት ነው። ምን? እንጂ ነግርሽ እንኳን ወጭ ያሰጠሽ እቺ የናሁም ህይወት ነበረች። ነበረች? አዎ ነበረች። ከዚህ በላይ ግን ያሬድ፣ ዛሬ የጠራሁት ምናልባት ከዚህ በኋላ ላላስቸግርህ ይችላል። ያቺ ፎቶ ላይ ያየኋት ሴት ናት ሀና። ከስሟ በቀል ምን ነው የሚጠጠኝ? ይህን አስቢ፣ ከስሟ ጋር እየጠበቀ ማለት። አዎ፣ አንቺ ያልታየሽ ብዙ ነገር አለ። ሀና ማን እንደምትመስል እንዳያለች፣ ነገር ግን አንቺ የሶስት ዓመት ዝምታ ተሰብሯል። አሁን ጓደኛ የመናገር ጀምሯል። ያውም ባንቺ የተነሳ አንቺ ካጠገቡ አትራቂ። ብዙ እንጂ ነገርች ጓደኛ የመድኃኒት መጠቀሚያ ሆነች። ማላይን ስብሪ ጥያቄዎች ስ መለሰልሻ ነው ማይፈልስ ተረጁ ናሁም የትልያለ ነክቶም ወረቀት ላይ ነሽ እንዴ? ይሄ ላንቺ ነው ያመጣው። ምንድነው? ከኢንተርኔት ነው ስጎረጉር ያገኘሁት። የፍቅር መገለጫ ቃላቶች ናቸው። ስቀልድ ታውቂያለሽ ማይ፣ እንደናሁም ያሉ የአእምሮ ችግር ያለባቸውን ሰዎች መርዳት የሚመከረው ፍቅር በመስጠት በመንከባከብ፣ በተለይ ደግሞ ቀርቦ ችግራቸውን በመረዳት። ሌላውን ኢንፎርሜሽን ደግሞ ከወረቀቱ ላይ ማግኘት ትችያለሽ። ናሁም ተፈውሶ ማየት ከማንም በላይ አጓግቶሻል ማለት ነው? ማለት እንደ ማንኛውም ሰው ታውቂያለሽ፣ ከጀርባ ግን የሆነ ሚስጥር ያለ ይመስላል። ምን? ቤቲ፣ ለናሁምስ ፍቅር መስጠትና መንከባከብ መፍትሄ ነች። ያንቺስ ጓደኛዬ? የኔ ምን? ፊትሽ ላይ ያለው የፍቅር በሽታ መፍትሄ ነው? የእሱ መፍትሄ ነው ያውቃል። ምን? ምናልባት ይህን ነገር ባለፉት ቀናቶች ለማማስብ ግን ለጓደኛው መወጣጫ ደ
من يفلك؟ كلبة. لمن؟ لا قباش نوع كلب ودي؟ آه كلب بيني ودلوش أني من أمتاتي اللي قش نبا كن اسمي وعج كلبش. يزارين لما تشرش عكسي تتلستي قد يلا مهو لما عارتك من نوعي ما تشرش عالو كذي بلاي لغاس شكل يطل ديدنو أنا قالو سنبو تكلب بيراس نيزو عالوشي أنا لا يوت. هنا ما نسلم. ولكن يجب ان تتعلم ان تتعلم ان تتعلم ان تتعلم ان تتعلم ان تتعلم أرجعتني أنا إنك أنت أست بنجلني أمني أيهندا. ينانتي تماري داويت بدلوني هذا روسن سوو جالنا كرم كالة. نانتي مزوم كالة. ينانتي ممار لاغرة جمرلي دكما. أزنال. عند ميلم كيكي كام التوابر. أنا ألو. ستتا انشي كنا سويش بطا بس يقول ديجن في الساميش موت في يوم انشي كنا سوى اللي موتين موقف وطولين كنا موتين عنا يمن ترى جون سويش بذكر سراولين تراشان
ምንም የሚያስፈራ ነገር የለም። ከፈለግሽ ፊትሽን ሸፈንሽ ባይንሽ ብታያይ ለእኔ ብዙም አታስብ። በህግ ላይ ያለኝ እምነት ይጸናል። ደስ የሚል ኮንፊደንስ። ሁሉም ዜጋዎቻችን እንዳንቺ ቢሆኑ ወንጀል ተባብረን ባለፈ ከዚህ ውስጥ ያለው እርግጠኛ ነሽ? ነው አውቃለሁ። ይህን ስራ አንተ እንደሰራው አንድ ማስረጃ ያገኘሁበት ቀን ግን ዋጋ ነው የሚሰጠው። እኔም እኮ ምናፍቀው ያን ነገር አሁን ሄድ ትችላለህ? ትችላለህ። ደህና ዋል ኢንስፔክተር። تنشط
መሰለሽ እንጂ ቤቲ በቃ ያሳዝን ቀርቤ ማሳዩ አንጀቴ ይላል። አሁንማ በየሰዓቱ ይናፍቀኝ ጀምሯል። ጥሩ ነዋ ሲጀምር እኮ እንዲህ ነው። ምኑ ነው እንደዚህ የሚያደርገው? ፎንቃ ነው። የፍቅር ሁለተኛ ስሙ መናፈቅ መሆን ናታል። ቆሽ እሱን ስታይ ደስ የሚል ስሜት ይሰማሻል? ስለሱ ታስቢያለሽ? እንዴው በቃ ማይ አፍቀረሽ። ዶክተር እኮ ሁልጊዜ ለበሽተኞች ይጨነቃል። አሁን ለኔ ስራ ይገባሽ? ያሬድን ቀጠር ያለች ያሬድ ስትሰማ መሰለኝ። እንደውም መጡ ሃይ ማለት እጅ ተብሎ ይቀየርልኛል። ምን ነው ለቤት እጅ ሳል? አይ ልክ ነው። ታዲያ ለምን ተናደድሽ? ሰው እኮ የልቡን ስነግሮት ያኮረኩት ያነሳ ማለት አልገባኝ። ምን ነው ሳኮርፍትን ለማመጠኝ ማታስቀኛለሁ? ማ እኔ? አይ እኔ በቃ ታርነግ። እሺ አሁን እናረኩ በዚህ ቋንቋ ነው ያሬድ። ከስራ በኋላ ይሻላል። ኦኬ ሶሪ። ያሬድ ያሬድ ወይ ሄሎ ያለ የሚጠብቁ ልብስ ለነሱ። ሄሎ ወጣ ቢየ ነበር። አው ነገሩን አስተካክያለሁ። እሺ እሺ ቻው።
ማናት ወይስ ማን ነው? የሥራ ጉዳይ ነው። ያሬድ ውሸት አለማማር ብቻ ሳይሆን አይዋጣም። ቤት ይስቆ ምንም መልኩ አንቺ ጋር የሚገናኝ አይደለም። እኔ ሳነሳው ጸጥ ያለ ሰው አንተ ልታነሳው ወደ መስል ቢያንስ ቢያንስ ካጠገቤ ዞር ብላ አታናግረውም ነበር? ለምን ቤት? ይህ ከኔ ሊሸሽ የፈለገን ሰው ማንነት አጥብቄ እንዳለ ማህሌት ለ15 ቀን አላገኘኋት። የት ሄዳ ነው? ማህሌት? አዎ ስልኳም ዝግ ነው። እኔ ምን አውቃለሁ ጓደኛዋ አንቺ። ስማ ሴት መሆኔን አትርሳ። ያውም ስለማፈቅረው ወንድ ሸፍት ከጥፍሬ ቆሻሻ የመውጣት ያለ የሚቀልኝ ወቅ የደረስኩበት ቀን ደግሞ ቤቲ። ማህሌት የት ነው ያለች? ስለ ጓደኛ የሚመጠየቅ መብቴ ለሌላ ሆኗል። ነገሮች እንዴት ነው አጣመሽ የምታያቸው? ስማ ጠማማ ጠማማት ነገሮችን ለማጣመም አንተ ነው የምትወጣው። የልቅስ ለማቃናት የደረስኩበት ቀን ደግሞ ለመስበር ነው ቤቲ። ማህሌት የት ነው ያለችው? ለምን ፈለግካት? ለምን ፈለግካት አትበለኝ። ማለት ማህሌት ለህክምና ወይ ለሌላ? ምን ሆኖ ነው የተሳቸው? ሳምንቱ ሙሉ ፈልግ ያለው ምንድን ነው የምትለው? በቃ አላውቅም፣ ብቻ ግን ፎንቅቄባታለሁ መሰለኝ። አንተ እኮ ፍቅርን ፍቅረኛ ስራ ነው። ለምን ትቀላል ነው? እየቀለልኩ አይደለምሽ። ፍቅር አንተ ምን ዳንዶ አትስደዋት። ህይወቴ ነች፣ ህይወቴ ይከለኩ። የኔ መፍቀር ግን ቀልድ ነው። ገባ? ለመሆኑ እንደምትወዳት ንገራታል? እሷስ ትሄዳለች? በጣም ጥሩ። አድራሻዋስ አውቃል? አላውቅም። እጅግ በጣም ጥሩ። ታዲያ እንዴት ነው የምንፈልጋት? የጫማ ቦታዋስ አውቃል? ኮሌጅ ነው። እዛው ሚዳ እዛም ናው ስራ መ ስም ወርቁ ተፈር ወርቁ ስራ ለፖሊስ ማካከል ጥፋት አለቃችን ተቃው ቅጣት ማስፈራራት
ተሰንበልኩ ነው አይደል? ታዲያ ለምን በስማት ሰው በአንድ ጊዜ ከወርቅ አመድ ይሆናል? ከአሁን በኋላ አለቃችን ጥቃሙ ከፖሊስ ጋር ምትታይ እና የሚስጥር እኔ እየፈለከኝ ነው? ለምን? ወርቁን ቤቱ ድረስ ሄደ እንዳስፈራራው ደርሰልበት። አንድ ኢንፎርሜሽን የሚያቀበለን እሱ ብቻ ነበር። አንተ ግን እኔ ግን መናገሪያውን ዘጋሁት አይደል? ይሄን እንደነገር ፈልገ ነው? ስራውን ለማን ነው የምትሰጡት? ያለ ዩኒፎርም ምርመራ ይሁን እስኪ ዛሬ እንኳን ከእናንተ ጋር ልተባበር። የትኛው ነው እንደነገር የምትፈልገው? ስላጥን ተራው ግድያ ነው ወይስ ስለዚህ ነው ስለዚህ? አዎ ሁሉንም እኔ ነኝ የሰራሁት። ግን ቅንጣት ያክል ማስረጃ አታገኝም ገባ? እኔ ደግሞ ይሄንን አቃለሁ። እናንተ ህግ ማስረጃ ይፈልጋል። ማስረጃ ማስረጃ በፍጥነት ፍርድ ቤት እንገናኝ። አንዴም እኮ መናፍቀው ያንን ቀን ስማ አንተ በማንነት ወክማ መግዛት ይችላል? እኔ በማንነት ባትሪ መግዛት ይችላል ገባ? ለሚከተለው ግን ባትሪ ያለው ወክማ ይዘህ ሰማ ፍጻሜ አያምር። መንገዴን ቀይር። ለምን ህይወትህም ወደ ሞት ታቀርባለህ? ህይወት የሚያምረው ያኔ ነው ሞት በምንም አይነት መንገድ እናንተ ከፊል ማጫረስ ወዳችን ያሬድ ያሬድ እባክህን ሄደን እንፈልጋት እባክህን ሄደን
አያ የት ነበር ሰሞኑን? የት የት ያልፈልግሽ ቦታ? አንቺን እኮ ነው የት ነበርሽ? ማንን ነው አንተ የምትፈልገው? እንት አላችሁ? እናንተ እኮ እሷን ለምን እንደምከተላት? ስለምወዳት ነው በቃ ሰማናት። ከዛሬ ጀምሮ አንድ ሰው ከእሷ ጋር ለጥሩ አይደለም። ልቡ ቢያስባት አንገት ነው በቃ አጨረሰሽ አጨረሰ ማሳዘን ግን ደስ ይልሻል? ማንም ሰው ምን ሲያዝና ሲከፋ ደስ ይላል? ማንም እኔ ማንም ነኝ አንቺ ነገሮች እንዴት ነው የምታገናኛቸው? ለምንድን ነው የምታስጨንቀኝ? ያስጨንቁሽ አይደለም ግን እንድሽ የነገርኩሽ እንጂ ስለምትወደኝ እናንተ ስለ እኔ ምን ታውቃለህ? ከፊትና ከኋላ ምን እንዳለ ምን የምታውቀው ነገር አለ? ከፊትሽም ከኋላሽም ማወቃል አንቺ ይነለሽ ይህኔ ካሉ ሽማን ነማቱ አንድ ቀን ክስተት አደረግ ይጣል ስለአገባሽ እስከዛው አደራይሽ አደረግ
አበዛ እናሁም ነው ከሱ ውጪ ማን ሊሆን ይችላል እንደዚህ በድፍረትና በንቀት የተመጣሰ ሊሆን ይችላል ነው እንጂ እንዴ ወደማባይ ዳይት ላይ ደረሰው መደላላኝሽ አዎ ግን ብለሽ ምን ልትይ ነው ሃና አሁን እኮ አፍቅሮሽ መሰለኝ እንደዚህ ያስጨነቁሽ አይደለም ደሞ ድሽ የነገርኩሽ እንጂ በሁለት ጥሪ ስልኬ እንድታነሽሽ እኔ ፈልገሽ ነው ለማ ስላንት ናባል ከም ባንድ ነው ለምን ካወንጀል ስትረቅ እንደምታገባኝ ነው እስከ መጨረሻው ከዚህ ነው ማለት ትንሽ ጊዜ ይጣብቀን የማልወጣ ቆሞ ነው እኔ ካሮንሽ ደሞ ማለት ነው እንግዲህ አስሉ ከዛ ድረስ ነው ማለት ነው በዚያ ገባን እንደም ትኛው አው እንደሃል አ በገሪ የምትጨውልኝ ነው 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 ሁሉም ነገር በሰዓት መናገር ሰላም አያሌ ይበላል ሰላም ሰራተኛ ማህበር ካላል ጥፋት ሰራተኞች ማሳመት ስራ ማቆም አድማን ማስተባበር ጥፋት ማስተባበር የምትይ ሰላም
አንቺ ወደ ቤት ሽ ትላንቱ ድል ካንተ ጋር ምን ተው መስሎ ነው? ይሄ ይሻለ? ይገባዋል ግዴ ምስኪን እሱን አይደለም ይመጣል ብላ መጣበቀው ልጅቱ ይሄን ይቆረጥ ነው እሱም ይሄንን ያወቀ ጣፋት ያጣፋ ሰራተኞችን ያሳምጻል ፈጽሞ አትዘንለት ግደለው ለምን ሰማማል አያሌው ስንት ልጆች አሉ ሁለት ልጆች አሉ ግን ለማን እንደማዝን ታውቃለህ? ለእኔ ለራሴ እሱ ቢሞት ምን ይፈጠራል? ምን? ጎረቤት ይሰበሰባሉ፣ ያለቅሳሉ። ከዛ ድንኳን አፍርሰው ይሄዳሉ። ልጆች በየጎዳናው ይበተናሉ። ነገ እኔም ካንተ ልጆች እኔና ልጆቼ ያንተን መምጣት በጉጉት እንጠባበቃለን። ዛሬ ወላጆቻቸውን የገደልክባቸው አድጎ ይበቀሉ። እኛን ካንተ ይለዩ። እስኪ አስበ እኔና ልጆቼ ካላንተ ማናለ? አሁን ግደል ግደለው። ለቤተሰብ ከሰማይ የጠላች መላእክት አመሰግናለሁ። በዚች ምድር ላይ መላእኩ መኖር ቀላል
ሰው ሆኖ መለጠር ግን ከባድ። ስንት ዛሬ እንዴት ትዘርኩሽ? የነበርኩበት እኔ ስራ ውጥረት ታውቂ አይደል እንዴ? እንዴ ነሽ? ሄሎ ቤቲ ነች? አዎ። አይገርምም? ተቋረጠስ? ይሆናል ልቅስ። አዎ የሚያምር እሺ ያሬድ እንዴ ነህ? አዎ ለኔ ነው እንዴ? አዎ። ምንም በተመለከተ የጓደኛዬ ተስፋ አስቆራጭ በሽታ ለውጣ አስፈልግቶ ቢሆንስ? ትንሽ አልፈጠንክም? የሚገርም የምሳ ግብዣ ሲጨምር ምን ያህል በስራሽ የኮራው ታውቂያለሽ? ይህን ያህል የስ አሁን ኮናው እየሳቀ ያዋራኝ አንዳንድ ሀሳቦች እያስነሳ የማቅረ እኔ ስላንቺ ሲነሳ ያለው ደስ ስለኔ ሲነሳ አጠፋው እንዴ? ሀረም እና ናሆምን በተመለከተ የተፈጠረ ችግር አለ ይመስለኛል። ልገምት? ይመስለኛል ናሆም አሳዝኖሻል። አሳዘነኝ ማለት ሴቶች ቋንቋ ሲተረጎም ደግሞ ታዲያ ይሄ ምን ችግር ሆነና? ደስ የሚል ነገር እኮ ችግሩማ ናሁ ምክንያቱም ጨርሶ ሙሉ ለሙሉ እንደሚያስ ሀና ለምን ግን ሲያቅ የሚፈጠረው አደጋ ያስገስ አሀ እሱም አለ። አይዞሽ አለ አትከልክለኝ። ያንተ ባህሪ መስማት አይደለ? እንግዲያው ስማ፣ ማነች እቺ ከኔ ፊት ተመሳስላ አንተን ከኔ የምታረቀ? ማነች እቺ ከኔ መልክ ተመሳስላ አንደበትህን ያሰረች እኮ? ማነች? የመጠየቅ መብቱ ከሌለ መሄድ ናሆም፣ ዳግም አይንህን ላለ የኔ ህይወት እንግዲህ እንደዚህ እኔም ባፍቅር አንቺን የምትመስለው አለ።
በጣም ትልቅ ሰው ነው ያለች ይገባል። እና በሰማምቱ ግን ይመ አዎ እንዴ ጎዴ አንዲኒማ እንዴት ነሽ? ደጋግ መደውላት እኔ ግን እያየዋት አንዴ እንግዲህ ስጋ አንዳንድ ድኩቶች አሉ እነሱ ላይ ጥንቃቄ ትፈልጋለሽ አጎቴ ታጫውተኝ ነው ወይንስ ልጨቀጭቀኝ ነው አንቺ እኮ ከአሁን በኋላ ህፃን አይደለሽ አድርሻለሁ በዚህ ላይ ከአንድ ወር በኋላ ደግሞ በህግ መብትሽን የማስጠበቅበት ጊዜ ደርሷል ገብቶሻል በዚህ አመት ጤና ይስጥልኝ። ጤና ይስጥልኝ። አንዴ ላናግራት ይችላል? ይቻላል። ሽት ፖሊስ። አሁንስ ይሄ ስልክ ረበሽ? እኔ ምለዋል ወይ ፍሬንድ አለሽ? ይሄንን እርግጠኛ ነሽ? ምን ነው እኔን ታፈኛለሽ እንዴ? ቺን ያስደስታል ያልኩኝ ዛሬ በጣም ደስተኛ ታውቃለህ አባቴ እንኳን ይዛሪ ወንካ እኔ መፈልገው ደግሞ አንቺ ግዜ ደስተኛ ሆነሽ ነው አንተ አታውቅም ምን ያህል ልቤን እናስደስታለህ። አሁን እንኳን አይደለም ልቤን ህይወቴን ሰጥሃለሁ። እኔ ግን ህይወትሽን ሳይሆን ሁልጊዜ ያንቺ ልብ እኔ ላይ ጠርቶ አንተና በስማክ ማለት አንተ አንቺ የኔ ህዝብሽ
አንቺ ከኔ የሚለይ ምንም አይደለም። ይሄ ግን ስራይ ስለሆነ ይላል። አንቺን እኮ ነው ማናገርሽ። ባክስ ልፈጥርሽ አላውቅም። ምንድነው የምሰማ? ለስራ እንቅፋት መሆኔ ነው ወይስ ካጎቴ በኋላ ተረኛ ማችን የሚሆን እንድትነግረኝ? እባክህ ቀሩን የፍራት ህይወት እንደ ድንጋይ አታጠጥርብኝ። ህይወት እንደ ድንጋይ ከተጠጠረች ፍጻሜ አለ። ሀና ድጋሚ መሳሪያ ላነሳ ቃል ገብቼ ይሻል ከምትወጂው በናውም ስም እየናገረ ከአሁን በኋላ መሳሪያ ለመስ ባክሻውን ግን ትለሽ ቃል ኪዳን ይሁን በማህተም አጽናል። ከአሁን በኋላ ግን እንደዚህ አይነት ህይወት ውስጥ ብትገባ ፈጽመ ነው ነበር። ሄሎ ቦስ፣ ናውም ከጃችን አመለ ጋሽን ፈልጌ ገብቶኛል። ቀጠሮ ያዝ። እባክህ ጋሽን ፈልጌ። የምን ውካታ ነው? እኔ በዚህ ሰዓት ውካታ አልፈልግም። ምን ፈልገህ ነው? ምጭ የእርሶን አደራ ላስረክብ ነው የመጣሁት። ከዚህ ቢዝነስ በቀላሉ መውጣት እንደማይቻል አውቃለሁ። እድሜ ልኬን ባገለግሉ የእርሶን ውለት አልመለስም። ከእንግዲህ በኋላ ግን የሚኖረው ለእሷ ለእሷ አዎ ለእሷ። አንተም ይሄ በማይረባ ፍቅር ተነካ ማለት ነው። እንግዲህ ጎጆ ሊመሰረት ነው። እባክዎን መርቀው ሸኙኝ እንጂ መውጫ በሬ ነው ይዞ መረቅያል። በሬ ሁልጊዜ ለአንተ ክፍት። አመሰግናለሁ። መቼም ቢሆን ውለታውን አረሰ ናሁ በረከት ቼክ ስጠኝ። ለምን? አይ ኑሮው በትንሽ ብር ልስጥ። አያስፈልገኝም። የህይወቴ ኑሮ መመስረት የምፈልገው ጥሬ ግሬ ባመጣሁት ብር እንጂ በማንም እርዳታ አይደለም። ስለ ሁሉም ነገር ግን አሁን አመሰግናለሁ። በፍቅር ነድፋ ቀኝ እጄን ያሳጣችኝ ልጅ ማንነቷን አጣርተ ጋሺ
ታውቃታል እና ለምን አትናገር? የርሶ ልጅ አና አና? አዎ የርሶ ልጅ አና። አንኒ ይሄንን የምታደርጊ በደንብ አስበሽበት። ጥሩ በቃ ይኸውልሽ፣ አሁን ይህን ትወስጂና እሱን ታስፈርሚያለሽ። ከሶስት ወር በኋላ ጉዳዮች እንደገና ያልቅላቸዋል። እያንዳንዱ ላይ በጥርቅን ይፈርሚያለሽ። መጀመሪያ ስ ይፈር አትፍራ። ካንተ ጋር ለመጣላት አልመጣሁም ለመደራደር እንጂ። የሚፈልገው እኔ ከዚህ ከተማ እንድለቅ ነው አይደል? ከተማውን ለቅቄ እንድወጣ። አንድ ስራ ብቻ ስጡ። ብሩ ግን ቢያንስ ሕይወቴን የሚቀይር መሆን አለበት። ቁጭ በል። የሚገኘው አራሻው ታስሮ ለእኔ ሞት ምክንያት ከሆነ ልፍታውና እንድትጫክል ማድረግ አመሰግናለሁ። እንደምትወደኝ ግን አረጋግጫለሁ። አሁን ደግሞ ልጅ ታውቂያለሽ፣ ግን ስራ ለምን ታውቂያለሽ፣ ለምን ማለት ላይ እንዳፈረሱ ከአንቺ ስር አሁ ለአንቺ ስር እንደ ወንድም ሰው ለመኖር ስር ስራ ፈለገ።
ትላንትና ማለነቴ ግን የተከተለ ስራ ሰጠ። ስድስት ወር የሚሰጠኝ አጥቼ እናቴ ትጠጣ በየሰፈሩ ነች ደግሞ ስድስት ወር የሚሰጠኝ በዛ ሰዓት ነበር ከአንድ ሰው ጋር የተገናኘሁት። ሲሞት መንገድ የተከተልኩት ዛሬ እኔ ጋር ምን አለ? ለእኛ አማራጭ ብቻ ነበር። የእኔ ደስታ ብር ነው ያደረገው። እሷ ያለ ብራቸው ነው የእኔ ደስታ። የእኔ ፍላጎት አንተ ከዚህ መንገድ ወጥተ በፍቅር እንድ ናሁን ድጋሜ ግን ይህንን መንገድ ከተከተልክ እውነቴ ነው ምንን ያንታጠቀ አሁን ከዚህ ሄዳለን። በፍጥነት ይህንን ቦታ መልቀቅ ይኖርብናል። ዛሬ ባይሆን ነገ እግሬ ስር ተወርቃለሁ። እኔ መሃል ላይ የነሳው ካንተ ምን ያደርግልሻል? አንቺ አሁን እኔ ሁሉን ነገር አውቃለሁ። ዛሬ የኔ መሃል ላይ ያዘውች ምን እንደሚያደርግ ደግሞ አንተ ታውቃለህ። እኔ ደግሞ እሱን በህይወት መተው እንደማልችል አንቺም ታውቂያለሽ። ዶክተር ማሙ ዲዲ ሂዝ ቬሪ ሲሪየስ ዋት ሃፕን ቱ ሂም ምን ምን ነው እሱ ራሱ በጣም ደም አወጣ ፕሊዝ ኦኬ አይ አም ዌቲንግ ፎር ዶክተር ዳዊት ኤንድ አይ ኮል ሂዝ ካሚንግ ኦኬ ዌር ኢዝ
He's coming. Hajraj. He's coming. Yeah, Mattas. Chigaraj. Doctor Betha Mukoya. You want a serious special number? No, tell him. Operation is for legal. Hajraj. Hajraj. Example level in Balaga. Mishi. Hajraj. Aditya. የኦፕራሽን ፍጻሜ ነው ማለት ምን አይሁን ያሬድ ምን ያልከኝ ነው በፍጻሜ ነው ማለት ምን ያሬድ ምን ሆነሃል እንዴ ያሬድ ታዲያ ይሁን ድራማ ነው ማለት ነው? ናሆምን ከፖሊሶች አይደለም ማለት አንድ ቀን እናንተ ፍቅሬን ነጥላችሁ እጄንና ድሪና አበላሽታችሁ ዛሬ እኔ በዚህ እጄ ፍቅሬን አገናኝ ፍቅሬን አያልን አስተማራችሁ እናንተ ግን ምንድን ነው ያሰብኩ? በቃ ግድያ አየህ በእነሱ እይታ ናሆም ሙሉ በሙሉ ዳነ ማለት ፍቅሬን ሳይሆን በግድያ ወንጀል ማለት አሁን ግን ምን ነገር ሳይተቀየረ ስለ ፍቅር ማመን ጀምሮ ስለ ፍቅር መስዋዕትነት እንከፍለው ታዲያ እንዴ ያለ ሰው እሱ ነው ፖስት ጂስ
እንደናንተ ጸሎት እና አላታ እንጂ ግንም ማመን ያላጣሁት ነገር አለ። ህይወቴ ፍቅሬን ሁሉ አጣሁ። ኢንስፔክተር፣ ይሄ ነው ፋይል። አልሰማህም እንዴ ዶክተር ያለው? ናውም ካሁን በኋላ እስከመጨረሻው ማስተዋወቅ ይችላል። ታዲያ ምን እናድርግ? ሁሉም ነገር እንዳበቃለት አርጎ ይዛል። ምንም አማራጭ የለም። አንተን ሰጥቻለሁ። ሁለተኛውን አንደበት